በፊልሙ መጀመሪያ ላይ በህንድ በመትገኝ ናቡሩ በመትባል ከተማ ውስጥ የሚገኙ ድሩዮችን ያሳይናል። በቀጣይም ዶን የተባለ አስቸጋሪ ድሩይ ያሳይናል። እሱም ይኖረውም ከእናቱና ከአባቱ ጋር ነው። ቀኑን ሙሉ ከጓደኞቹ ጋር የሚውል ሲሆን ከባባር የሚባሉ ወንጀሎችን ይፈጽማሉ። እነሱም በቡድን በመሆን የተለያዩ ሰፈሮች ጋር በመሄድ የተለያዩ ዘረፋዎችን ያካሂዳሉ። ዶን የሚኖርበት ከተማ በህንድ ውስጥ ከሚገኙ ከተሞች መካከል ድሃ የምትባል ከተማ ነች። እሱም የዚህ ሰፈር ኃይለኛ ድሩዬ ነው። እነሱም ቀኑን ሙሉ በሞተር በመሆን ሲዘርፉ ነው የሚውሉት። የዶን እናትና አባት ዶን አስቸጋሪ ድሩዬ በመሆኑ ሁል ጊዜ ይጣላሉ። የዶን አባትም እየሰከረ በመምጣት ሚስቱን ይመታታል። በወጣ በገባም ቁጥርም ያማርራታል። በዚህም እናቱ በራብ ልጆቹ ከሚሞቱ በማለት ልጆቿን ይዛ ትሄዳለች። አባትየውም ከዶን ጋርም ይጣላና ከባድ ግጭት ውስጥ ይገባሉ። በማግስቱ ዶን በሰፈር ውስጥ እየተራመደ እያለ በሰፈሩ አለ ከተባለ ማፊያ ጋር ይጣላል። በዚህም የማፊያው አለቃ ዶንን በማሳደድ ሊገለው ይሞክራል። በዚህ መሃልም አንድ መነጽር ያደረገ ሽማግሌ ሰውዬ ይገላግላቸዋል። ይህ ሰውዬም ቪጃ ይባላል። ሁለቱንም ይገላግላቸውና መክሯቸው ይለቃል። በዚህም የማፊያዎቹ አለቃ ሌላ ቀን አገኛለሁ ብሎ ዝቶበት ይሄዳል። ከዛም ሁለቱም ተለያይተው ይሄዳሉ። ቪጃይ ጡረታ ሊወጣ የተቃረበ የእግር ኳስ አሰልጣኝ ነው። ቪጃይ የሚያሰለጥናቸው ልጆች እጅግ ሰነፎች ስለሆኑ በእነሱ ቦታ ሌሎች ልጆችን ሊያሰለጥናቸው ይፈልጋል። ይህ በእንዲህ እንዳለ ወደ ሌቦቹ ስንመለስ ምን ያክል አረመኔ እንደሆኑ እናያለን። የሰረቁትንም ስልኮች ሲከፋፈሉ እናያቸዋለን። እነሱም ሱሰኛና የጎዳና ተዳዳሪ ናቸው። የሰረቁትንም ስልኮችና ብሎችን ለተቀባዮች በአነስተኛ ዋጋ ይሸጣሉ። በቀጣይ ኃይለኛ ዝናብ እየጣለ ዶንና ጓደኞቹ በጀሪካን ዕቃ ኳስ እየተጫቱ ይገኛሉ። በአጋጣሚም ቪጃይ በሰፈሩ እያለፈ ነበር። ጨዋታቸውንም ሲመለከት ፈዞ ይቀራል። በአጨዋወታቸውም ይደሰታል። በተለይም በዶን አጨዋወት እጅግ ይደሰታል። አሪፍ ተስጦ እንዳለውም ይገምታል። በዚህም ቪጄ ስላዘነላቸው ኳስ ሊያመጣላቸው ወደ ቤት ይሄዳል። በሚቀጥለው ቀን ግን ኳስ ይዞላቸው ሲመጣ እየሆነ ባለው ነገር ግራ ይጋባል። ልጆቹም ሰንሰለትና ገጀራ ይዘው ከፖሊሶች ጋር ይጣላሉ። በዚህም ፖሊስ በድርጊታቸው ተማሯል። በሌላ ቀንም ቪጄ ወደ ሰፈራቸው ይመጣና ኳስ የሚጫወቱ ከሆነ ገንዘብ እንደሚሰጣቸው ይነግራቸዋል። እነሱም የሚያሾፋቸው ይመስላቸዋል። በዚህም ሊያምኑት አልቻሉም። ነገር ግን ዶን በሀሳቡ ይስማማና ቡድን ፈጥረው ይጫወታሉ። በዚህም ቪጄ ኳስ ብቻ ስለተጫወቱ ገንዘብ ይሰጣቸዋል። ብሩንም ለዶን ይሰጠዋል። ዶንና ጓደኞቹ ገንዘቡን ከተቀበሉ በኋላ ሰውየው ጤነኛ እንዳልሆነ ይገምታሉ። እነሱም ገንዘብ በመስጠቱ አላመኑትም ነበር። በማግስቱም ዶንና ጓደኛውን ፖሊስ እንደገና ያባራቸዋል። ነገር ግን እያባረሩ የነበሩ ፖሊሶች ሁለት ብቻ በመሆናቸው ዶንና ጓደኞቹ ፖሊሶችን በማስፈራራት ቶሎ ከዚህ ሰፈር እንዲሄዱ ያደርጋሉ። ዶንም ከሰፈሩ የማይሄዱ ከሆነ እንደሚደበድባቸው ይነግራቸዋል። በዚህም ፖሊሶቹ በመፍራት ሰፈሩን ለቀው ይሄዳሉ። ከሰዓታትም በኋላ ቪጂ ወደ ሰፈራቸው ይመለስና አንዳንድ የኳስ ሕጎችን ሊነግራቸው ይሞክራል። ሁለት ጎሎችን ይሰራና ቡድናቸውንም ለሁለት ይከፍላል። ከዛም በእግር ኳስ ውስጥ ያሉትን አንዳንድ ስርዓቶችን ይነግራቸዋል። በዚህም በተግባራቸው ይደሰታል። ተጨማሪ ገንዘብ ይሰጣቸዋል። እነሱም ማሰልጠን ምን ያህል ከባድ እንደሆነ ይገነዘባሉ። አንድ የቪጃይ ጓደኛ እርሱ ጋር ይመጣና ዱርዮቹ ምንም ሕግና ስራ ስለማያውቁ ከእነሱ ጋር ጊዜ እንዳያጠፋ ይነግረዋል። ነገር ግን ቪጂ ዶንና ጓደኞቹ ጥሩ ተስጦ እንዳላቸው ስለሚያስብ የአሰልጣኙን ምክር አልሰማም። እነ ዶንም ገንዘቡን ይቀበሉና በወሰዱት ገንዘብ ሊያጨሱበት ይሄዳሉ። በቀጣይ ቀን ግን ቪጃይ ወደ ሰፈሩ ሳይመጣ ይቀራል። በዚህም ዶንና ጓደኞቹ በጀሪካን ዕቃ ኳስ ይጫወታሉ። በዚህም የዶን ጓደኞች ተሰብስበው ወደ ቪጃይ ቤት በመሄድ ኳስ እንዲያጫውታቸውና ብር እንዲሰጣቸው ይጠይቁታል። በዚህ ሰዓት ቪጄ ግን ምንም ተጨማሪ ገንዘብ እንደሌለው ይነግራቸዋል። በዚህም ጊዜ ዶን ገንዘብ እንደማይፈልጉና ኳስ ግን እንዲያጫውታቸው ይነግረዋል። ቪጄም በዚህ በጣም ደስተኛ ይሆናል። እነሱም ኳስ ይጫውቱ ሲመለከት ቪጄም ከቀድሞ ይልቅ እጅግ ጎበዞች እንደሆኑ ይመለከታቸዋል። በአጨዋወታቸውም ስለተደነቀ ከኮሌጅ ተማሪዎች ጋር መጫወት እንዳለባቸው ይነግራቸዋል። በዚህም ከሌላ ቡድን ጋር እንዲጫወቱ ሀሳብ ያቀርብላቸዋል።
ግጥሚያውንም ለማድረግ ተክተው መሰልጠን እንዳለባቸው ይነግራቸዋል። በዚህም ለግጥሚያው እንዲዘጋጁ የበለጠ እንዲዘጋጁ ማሰልጠን ይጀምራል። ለስበለትም ያላቸውን አቅም ከፍ ያደርጉ ይመጣሉ። ዶን በጣም ጎበዝ ተጫዋች ነው፣ ነገር ግን ኳስ ለሌሎች መስጠት አይችልበትም። ሌላኛው ባጆ የተባለ ተጫዋች ደግሞ ኳስን በእጅ በመያዝ ያስቸግሯል። በዚህም ቪጂ ሊያስረዳው ይሞክራል። ኳስን በእጅ መንካት እንደሌለበትና በእግሩ ብቻ እንዲጫወት ይነግረዋል። ከስልጠናውም በኋላ ቪጂ የኮሌጁን አስተዳደር ሊያናግረው ወደ ኮሌጁ ይሄዳል። የኮሌጁ አስተዳዳሪ ከዱሪዎች ጋር መነካካትን አይፈልግም። ቪጂ ግን እንደምንም የኮሌጁን አስተዳዳሪ ያሳምነዋል። በመጨረሻም የግጥሚያው ቀን ይደርሳል። የደሃው ሰፈር ልጆችም መለያ ለብሰው መምጣት ሲገባቸው ዘንጠው ይመጣሉ። መነጽር አድርገው ጃኬት ለብሰው ጭራሽ ኳስ ተጫዋች ሳይመስሉ ይመጣሉ። ጨዋታውም ይጀመራል። የኮሌጅ ተማሪዎችም እየመሩ ይገኛሉ። እነሱም ጨዋታውን ትተው ዶን የሚወዳትን የኮሌጅ ተማሪ ያሳዩታል። ቪጄም በሁኔታው ስላልተደሰተ ሰብስቧቸው ይመክራቸዋል። ይህንንም እድል ተጠቅመው ራሳቸውን እንዲቀይሩ ይነግራቸዋል። የኮሌጅ ተማሪዎችም እነ ዶንን የጎዳና ተዳዳሪና ተራ ሰዎች እንደሆኑ ያስባሉ። እነ ዶንም የቪጄን ምክርን ይሰሙና ለብሶት የነበሩትን ልብሶችንና መነጽር እንደ ኳስ ተጫዋች ይሆናሉ። በዚህም ተመልሰው ወደ ሜዳው ይገባሉ። በሚገርም አጨዋወትም ጎል ያስቆጥራሉ። ከኮሌጅ ተማሪዎችም አንዷ በዶን ጨዋታ ተገርማ እሱን ትመለከታለች። አሁን ላይ በጨዋታው እኩል መሆን ችለዋል። የኮሌጅ ተማሪዎችም አሰልጣኝ በጨዋታው እጅግ ተናደዋል። ሁለቱም ቡድኖች አሪፍ በመጫወታቸው እኩል ለእኩል በመውጣታቸው ወደ ፔናልቲ ያመራሉ። በዚህ ጊዜም ያልተጠበቁት የዶን ቡድኖች ማሸነፍ ይችላሉ። በዚህም ቪጄ እጅግ ይደሰታል፣ ኩራትም ይሰማዋል። ከጨዋታውም በኋላ ሁሉንም ወደ ቤቱ ይጋብዝና ስለ ሕይወታቸው የማወቅ ጉጉት ያድርበታል። ከዛም አንድ በአንድ የእነሱን የሕይወት ታሪክ ይሰማል። ቪጄም ታሪካቸውን ሲሰማ እጅጉን ያዝናል። በጎዳና እንደሚኖሩና ተቸግረው እንደሚውሉ ይረዳል። ዶንም በተመሳሳይ ሕይወት እንዳለና ሕይወቱ ምስቅልቅል እንዳለ ይነግረዋል። ቪጄም የሁሉንም ታሪክ ሲሰማ እጅጉን ያዝናል። በዚህም ሁሉንም ለመርዳት ይወስናል። ከዶን ጓደኞችም አንዱ በባቡር ላይ ሲሰራ አደጋ ይደርስና ይሞታል። ሲሰራ የነበረው በጣም አደገኛ ስራ ነበር። ሁሉም ተሰብስበው ሬሳውን ያቃጥላሉ። ሁሉም እያዘኑ ጓደኛቸውን ይቀብሩታል። ቪጃይን በመጨረሻ ከስራው ይሰናበታል። ብዙ ሰው በተሰበሰበበትም ስጦታ ይደረግለታል። ዶንም በድጋሚ ሌላ ችግር ይገጥመዋል። በፊልሙ መጀመሪያ ላይ ያየነው ማፊያ በድጋሚ ይዘዋል። በቡድን በመሆንም ይመቱታል። ነገር ግን ገፈታትሯቸው ከአጠገባቸው ይሸሻል። ይህ በእንዲህ እንዳለ ከስፖርተኞቹ አንዱ ቪጄ ጋር በመሄድ በዓለም አቀፍ ደረጃ መፎካከር እንደሚችሉ ይነግረዋል። ቪጄም ይህንም ሲሰማ ወደ ኮሌጁ አስተዳደር ጋር በመሄድ ኮሌጁን ወክለው በክልል ደረጃ መሳተፍ እንደሚፈልጉ ይነግረዋል። የኮሌጁ አስተዳዳሪም በሀሳቡ ተስማምቶ ተጫዋቾቹን በክልል ደረጃ ለማሳተፍ ይወስናል። ብዙ ሳይቆይም ውድድሩ በይፋ ይጀምራል። ብዙ ሰዎችም በተሰበሰቡበት ጨዋታውን እየመሩ ይገኛሉ። በሌላ ትዕይንት ደግሞ በሐዲድ ላይ ቆሞ ሞቱን የሚጠባበቅ ሰው እናያለን። በመጨረሻ ሰዓት ግን ባቡሩ ሊያመልጠው ችሏል። ይህ ሰው ስለ ኳሱ ይሰማና ቡድኑን በመቀላቀል ዋና በረኛ ይሆናል። በጨዋታውም ጊዜ ምግባቸው ሜዳ ውስጥ ይመገቡና ሜዳውን ቆሻሻ በቆሻሻ ያደርጉታል። የኮሌጁ አስተዳዳሪም ሜዳው ሙሉ በሙሉ ቆሻሻ በመሆኑ በቪጃይ ተጫዋቾች ላይ ይናደድና ወቀሳውን ለቪጃይ ያቀርባል። የሱ ተጫዋቾችም ከቁጥጥር ውጪ እንደሆኑ ይነግረዋል። በዚህም የድሃው ሰፈር ልጆችም በአንድ ላይ በመሆን ሜዳውን ያጸዱታል። በማግስቱም ውድድሩ ይቀጥላል፣ ጨዋታውንም ያሸንፋሉ። በዚህም የተነሳ የአገር ውስጥ ውድድሩ ሲጠናቀቅ ዓለም አቀፍ ጨዋታዎችን ማድረግ እንደሚችሉ ይነገራቸዋል። ነገር ግን በመሃሉ ያላሰቡት ችግር ይገጥማቸዋል። ባልጠበቁት ሰዓት ከዚህ በፊት በሰሩት ወንጀል ዶንና ጓደኞቹ ፍርድ ቤት ይቀርባሉ። በዚህ ሰዓትም ቪጄ በፍርድ ቤቱ ይቆምና መናገር ይጀምራል። እሱም እነዚህ ልጆች ወንጀለኛ እንዳልሆኑና ወንጀለኛ ናቸው ብሎ መፈረጅ ፍትሐዊ እንዳልሆነ ይናገራል። ለመኖር ብቻ የሚታገሉ እንደሆኑም አጥብቆ ይናገራል። በዚህም ዳኛው ሌላ እድል እንዲሰጣቸው ይጠይቃል። በዚህም በነፃ ይለቀቃሉ። በአዲስ ሞራል በዓለም አቀፍ ደረጃ ለመጫወት መዘጋጀት ይጀምራሉ። ፊልሙ የሚጠናቀቀው ሁሉም ቦርሳቸውን በመያዝ ሀገራቸውን ወክለው ለመጫወት
ኤርፖርት ሲገቡና ባድናቆት ለሰዎች ይፈርሙ ነው። ፊልሙ ከተመቻቹ ላይክ ማድረግ እንዳረሱ ለቻናላችን መድገት ሰብስክራይብ በማድረግ እንድታግዙን ጠይቃችኋለን። ከታይ በሌሎች ፊልሞች እስከምንገናኝ ድረስ ባይ።